የማዕከላዊ ኢትዮጵያ ክልል አመራር አካዳሚ መሪነት አገልጋይነት ነው በሚል መሪ ቃል ከክልል ከዞን ከልዩ ወረዳ ና ከወረዳ አስተዳደር ለተውጣጡ ለወጣቶችና ለሴት አደረጃጀት አመራሮች በየም ዞን ሳጃ ከተማ እየተሰጠ ያለው ስልጠና እንደቀጠለ ነው መሰረታዊ የመሪነት ጥበብ አገልጋይ መሪነት እንዲሁም የመደመር ትውልድ በሚሉ ርዕሰ ጉዳዮች ዙሪያ ስልጠና እየወሰዱ ያሉ የወጣት አደረጃጀት መሪዎች ስልጠናው ትልቅ ፋይዳ ያለው መሆኑን ያስረዳሉም ስለዚህ በዚህ መሪነት ጥበብ በተለይ እኒ ስሜቶችን ከመቆጣጠር ጋር ስሜቶች ስሜቶቻችንን ከማወቅ ጋር የሌላውን ስሜት ተረድተን ገርተን ከመሄድ ጋር ተያይዞ በጣም ፋይዳ አለው ይሄንን ስናደርግ ማህበረሰብ በጣም ተጠቃሚ ይሆናል ስራዎቻችንን ተግባብተን ስራዎቻችንን መቼ መከወን እንዳለብን በጥበብ የምንመራበት ሂደት እንዳለ ያቃል አመራሩ ቀጣይም ያለው አመራር በዚህ ደረጃ ስልጠናውን እያገኘ ቢሄድ የተሻለ አመራር የሚፈልቅበት አመራ አካዳሚም ይሆናል የተሻለ አመራርም ደግሞ ይወጣል የሚል ነገር አለኝ የህዝብን የልማትን የመልካም አስተዳደር ችግርን ሊፈታ የሚችል መሪ ሊፈጠረ የሚችለው ከእንደዚህ አይነት ስልጠና ነው ፓርቲው በዚህ ልክ መቀጠል አለበት ብዬ አስባል የተለያዩ ስልጠናዎችንም ጭምር እያዘጋጀ አጫጭር ቢሆንም ወጣቱ አካል እንዲሰለጥን እንዲሁም ሌላ ማማራራም ጭምር እንደዚህ አይነት ስልጠናዎች ላይ ያለፈ ምክንያቱም ተሞክሮም ሼር ትደራረጋለ አምስራ ጉራጌ ዞን ከየም ዞን ከሀዲያ ዞን ከሌሎችም አካባቢ የሚወስዳቸው ምርት ምርተ ሞክሮች አሉ እኛ ማናቃቸው እኛ አካባቢ ያሉ ጥሩ ነገሮች እዚህ አካባቢ ያሉ ሼር እውቀት የምንደራረግባቸው ነገሮች አሉ ስለዚህ አምራሩ እርስ በርሱ ሲግባባ አንድ ቦታ ያለውን የተሳሳተ አመለካከት ሼፕ ሊያደረግ ይችላል ከስልጠናው መልስ በስራቸው የሚገኙ ወጣቶችን በማስገንዘብ የድርሻቸውን እንደሚወጡ አስታውቀዋል ከዚህ ስልጠና በኋላ እኛ ሄደን ብዙ ተተኪዎችን መፍራት እንደምንችልና ቀጣይም ከኛ በልጦ መወጡ ልጆችንም እነሱ ላይ መስራት ያለብን ነገራቶች ብዙ ነገራቶች እንዳሉ ከዚህ ስልጠና ግብአት ወስጃለሁ ብዙ ሰው ውስጥ ነው የምንገባው ና አብዛኛው ወጣት ነው ያው እኛ ምንበራዊ ወጣት ተወካዮች መሆናችን መጠን ለሀገሪቷ የሚያስፈልገው ወጣት ነው ጥሩ የሆነ ስነ ምግባር ና ስነ ልቦና ያለ ወጣት መሆኑ መጠን ውርታሽ ስንወርት የሰለጠንን ስልጠና ጥሩ አድርገን እኛ ለምንመራው ወይም ደግሞ ያገለገል ነው ላለ ወጣት ይህን ነገር ቀጥታ ወጣቱ አውርደን ጥሩ ዜጋ እንዲሆን የማድረግ ነገር ነው ይዘን እንወርዳለን ብለን አሁን ስልጠናውን እየተከታተሉ የሚገኙት የወጣትና የሴት አደረጃጀት መሪዎች ትልልቅ ሀገራዊ ተልኮን የሚፈጽሙና የሚያስፈጽሙ ከቤተሰብ ጀምሮ ከፍተኛ ሀላፊነት የተጣለባቸው አመራሮች ናቸው ያሉት የማዕከላዊ ኢትዮጵያ ክልል አመራር አካዳሚ ምክትል ዋና ዳይሬክተር ና የስልጠና ዘርፍ ሀላፊ አቶ አብድልበር ኡስማን ናቸው ይህ አሁን የተጀመረው የአቅም አጉሎበቻ ስልጠናን በማስፋት በአመራሩ ላይ የሚስተዋሉ ጉድለቶች የሚ። የሚቀረፍበት መሆኑንም ገልጸዋል በተለይ በስልጠና የሚሰጡ ርዕሰ ጉዳዮች አሰባሳቢ ትረክት የሚጸናበት እንደሆነም ምክትል ዋና ዳይሬክተሩ ጠቁመዋል ከራስ አልፎ ለሌሎች መኖርን ኤክሰሰስ የሚያደርጉበት ብሄራዊነት ትርክት ገዢ ትርክት ሆኖ እንዲወጣ አርበኛ ሆኖ ተዲኳቸውን እንድፈጽሙ በወኔ በአቅም እንድፈጽሙ የሚያደርግ ስልጠና ስለሆነ አሰባሳቢ ትርክታችንን የመደመር ትውልድ ሀላፍነቱን የተረዳ ማህበራዊ ሀላፍነቱን የሚወጣ በሀገር ፍቅር ተልኳቸውን በአርበኝነት እንዲፈጽሙ የሚያደርግ ስልጠና መሆኑ የተሳካ ስልጠና ይሆናል ብለን ተስፋ እናደርጋለን እስካሆነ መጣንበትም ይህን የሚያሳይ ነው የሀገራችን እድገትና ብልጽግና እንዲረጋገጥ ብቁ መሪ አስፈላጊ በመሆኑ ስልጠናው ለዚህ ትልቅ ፋይዳ እንደሚኖረው የገለጹት ደግሞ ማእከላዊ ኢትዮጵያ ክልል አመራር አካዳሚ ዋና ዳይሬክተር አቶ ተስፋ ብላቱ ናቸው እድገት ልታሰብ አይችልም ያለ ብቁ መሪ ብልጽግና ሊታሰብ አይችልም ያለ ብቁ መሪ ልማት ሊታሰብ አይችልም ያለ ብቃት ያለው መሪ ማለት ነው